እንዴናችሁ ውዴ ሳይቲ ቤተሰቦች የተለያዩ መረጃዎችን ዘን ወደ እናንተ መተናል አብራችሁኝ ነው ዝርዝር መረጃዎችን አንድ በአንድ ነግራችኋለን የሐሰተኛ ገንዘብ ህትመት በጣም በከፍተኛ ሁኔታ የተሰራጨ መሆኑን ሰምተናል እንዲሁም ደግሞ አዲሱን የአማራ ባንክ አሰራር ነግራችኋለን ቢዝነስ ቪዛ ጉዞ የተለያዩ የዓለም አቀፍ ጉዳዮች ላይ ነው የምንሰራው አብራችሁኝ ነው ዝርዝር መረጃዎችን አንድ በአንድ ነግራችኋለን ምንድን ነው ምን ይመስላል የሚለውን ማለት ነው ዛሬ እንግዲህ ባገኘነው መረጃ መሰረት ከሆነ በአማራ ክልል በሚገኙ አምስት ዞኖች አሰተኛ ገንዘብ በብዛት የተንቀሳቀሰ መሆኑና ይህም በጎንደር ምዕራብ ጎጃም አዊና ሰሜን ሸዋ በዋናነት የተስተዋለ እንደሚገኝ ተገልጿል የሀሰተኛ ገንዘብ ህትመቶች በብዛት የ ብር ኖት እና የአሜሪካ ዶላር መሆናቸው ተገልጿል በዘንድሮ በጀት ዓመት በ9 ወራት ብቻ ከ16 ሚሊዮን ብር በላይ ሀሰተኛ የኢትዮጵያ ገንዘብ ኖት ና ከ1400 በላይ የአሜሪካ ዶላር በቁጥር ስር መዋሉን የአማራ ክልል ፖሊስ ኮሚሽን ለአዲስ ማለዳ አስታውቋል የሀስተኛ ገንዘብ ዘውሩም በቁም እንስሳት ግብይት ላይ ጎልቶ መታየቱ የተገለጸ ሲሆን ሰዎች ግብይታቸውን ለማሳለጥ ደፋ ቀና ሲሉ ያልጠበቁት ኪሳራ እያጋጠማቸው እንደሆነ ነው የተጠቆመው ተገልጋዮች ግብይታቸውን ጨርሰው ወደ ባንክ ቤት ሲሄዱ አስተኛ ወይም ፎርጅድ ብር እየሆነ እየከሰሩ መምጣታቸውም ተገልጿል በድርጊቱ ሲሳተፉ የነበሩ ግለሰቦችም ከብር ማተሚያ ማሽን ጋር በቁጥጥር ስርመዋል የተቻለ መሆኑን ያልተደረሰባቸው በርካታ አስተኛ ገንዘብ አዘዋሪዎችም አሉ ተብሏል የክልሉ ፖሊስ ኮሚሽን ነው ይህንን የገለጸው በገበያ አዳራሾች በቁም እንስሳት ግብይት በርካታ አሰተኛ ገንዘብ በየቀኑ የተያዘ መሆኑን በመጠቆም ዜጎች ግብይታቸውን በጥንቃቄ መከወን እንደሚገባቸው ተገልጿል በተያዘ ዜና የአዲስ አበባ ፖሊስ ኮሚሽን በመዲናዋ በአዲስ ክፍለ ከተማ ወረዳ አንድ ልዩ ቦታው መርካቶ በረካ ምግብ ቤት አካባቢ ከ7 ብር በላይ የአስተኛ ባለ 200 ብር ኖት የያዘ መሆኑን እንደዚሁ እስከነ ግለሰቡ መያዙንም አስታውቋል ግለሰቡ ከተያዘበት ቀና ጀምሮ አስፈላጊውን ምርመራ እየተደረገበት እንደሚገኝም ነው ኮሚሽኑ ሐሰተኛ የገንዘብ ዝውውር በማህበረሰቡ ብሎም በአገር ኢኮኖሚ ላይ ከፍተኛ ጉዳት የሚያስከትል መሆኑን በመጥቀስ በእንዲህ አይነት ህገወጥ ተግባር ላይ የሚሳተፉ ግለሰቦች ህብረተሰቡ ጥቆማ በማድረግ አሳልፎ እንዲሰጥ ነው እንግዲህ የገለጸው ከዚህ ከብር ህትመት ጋር በተገናኘ የተለያዩ መረጃዎች ሲወጡ መቆየታቸው የሚታወቅ ነው በህጋዊ መንገድም የኢትዮጵያ መንግስት የተለያዩ የብር ኖቶችን እያተመና ወደ ገበያዊ እያስገባ መሆኑን ይህም እንግዲህ የዋጋ ንረት ና የዋጋ ግሽበት ላይ በቀጥታ መሆን በዘዋዋሪ ከፍተኛ የሆነ አሉታዊ እየፈጠሩ መሆናቸውም ተገልጿል ኢትዮጵያ ውስጥ የዋጋ ንረት በከፍተኛ ሁኔታ የእቃዎችን መጨመር የተስተዋለ ሲገኝ ከአፍሪካ እንግዲህ በቀዳሚነት ደረጃ የምንደርስበት ደረጃ ላይ እየደረሰ መጥተዋል ይህም 38 ፐርሰንት በከፍተኛ ሁኔታ በአለም አቀፍ ደረጃ ማነጋጋሪ የሆነ እየመጣ ነው የሚገኘው ከዚህ ጋር ተያይዘው የዋጋ ግሽበቱም የገንዘብ የመግዛት አቅም እንዲቀንስ ከሚያደርጉ ነገሮች አንዱ የኢትዮጵያ መንግስት የገንዘብ ህትመት መሆኑንም ኢኮኖሚስቶች በከፍተኛ ሁኔታ ለሸገንም ሌሎች ሚዲያዎችም ሲገልጹ የመጣን እየነገር ናቸው መቆየታችን የሚታወቅ ነው በዋነኝነት እንግዲህ ይህ እየተደረገ ያለው የአለም አቀፍ የገንዘብ ተቋማት እንደ አለም አቀፍ የገንዘብ ብድር ሰጪ የሆኑ አይመፍና የዓለም ባንክ የመሳሰሉ ከኢትዮጵያ መንግስት ጋር የተለያዩ ድርድሮችን ሲያደርጉ መቆየታቸው የሚታወቅ ነው በአሁን አይነት የኢትዮጵያ ገንዘብ የመግዛት አቅሙ እንዲቀንስ ለማድረግ መሆኑ የሚታወቅ ነው ለዚህም እንግዲህ የብር የመግዛት አቅም እስከ 4 ፐርሰንት ድረስ እንዲቀንስ መስማማታቸው የሚታወቅ ነው ብሔራዊ ባንክ ግን በአንዴ ሳይሆን በሶስት ዓመት ውስጥ አዲስ በጀምር ነው የፖሊሲ ሪፎርም መሰረት እንቀንሰዋለን ሲልም መግለጹ የሚታወቅ ነው በተደጋጋሚ ከዚህ ጋር ተያይዞ ነው እንግዲህ የኢትዮጵያ ገንዘብ በተለያየ መልኩ አጣብቅኝ ውስጥ መግባቱ የሚታወቅ ነው ሌላው ከአማራ ባንክ ጋር በተገናኘ ፔ ጋር በተያያዘ አዲስ ስምነት መፍጠሩን ሰምተናል ስምነቱ ዛሬ በአማራ ባንክ ዋና መስሪያ ቤት ተከናውኗል ስምነቱ እንደመኞች ለሚፈጽሙት ግብይትና ለተጠቀሙት አገልግሎት በቀላሉ ክፍያ መፈጸም የሚያስችላቸው ነው ተብሏል አገልግሎቱን ለማግኘትም ሳንቲም ፔይ በየንግድ ማዕከላት ያከፋፈላቸው ኪዋል ኮድ በተንቀሳቃሽ የእጅ ስልክ ስካን በማድረግ በቀላሉ ክፍያ መፈጸም የሚያስችል መሆኑም ተነግሯል በጤና ተቋማት ባለባሳት እንዲሁም በተለያዩ መደበሮች በስጦታ ቃ መሸጫዎች እና በሌሎች ቃ መሸጫዎች ኤሌክትሮኒክስ መሸጫዎች በስቴሽነሪዎች በመኪና ቃ ና ጌጣጌጥ መሸጫዎች ሆቴሎች በካፌዎች እና ሌሎችን በርካታ አገልግሎት ቦታዎች ደንበኞችን ለተጠቀሙት አገልግሎት እንዲሁም ለፈጸሙት ግዢ በተንቀሳቃሽ እጅ ስልካቸው ብቻ ክፍያ መፈጸም እንደሚችሉ በስምነት ከስነስርዓቱ ላይ ተነግሯል ከዚህም በተጨማሪ ደንበኞች ካርድ መጠቀም ሲያስፈልጋቸው በስልካቸው ብቻ ክፍያዎችን መፈጸም ይችላሉ የተባለ ሲሆን የንግድ አካላት ደግሞ ምንም አይነት ተጨማሪ መሳሪያ ሳያስፈልጋቸው ሳንቲም ፔይ በአማራ ባንክ ሂሳባቸው አማካኝነት የሚዘጋጅላቸውን ኪዋር ኮድ ብቻ ለደንበኞች እይታ ምቹ በማድረግ ክፍያዎችን መቀበል እንደሚችሉ ተነግሯል በዚህ ክፍያ ማቅለያ መላ ነጋዴዎች ከደንበ ጋርግብይት ጋር ግብይት ለመፈጸም ከአማራ ባንክ የክፍያ ልዩ ሂሳብ እንዲሁም የሳንቲም ፔ አጋርነት ስምነት ሊኖራቸው እንደሚገባ የተገለጸ ሲሆን ነጋዴው የአማራ ባንክ ሂሳብ በስልካቸው ብቻ በቀላሉ ክፍያ ይፈጽማሉ ተብሏል አገልግሎቱ ክፍያን ለማቅለል በተጨማሪ ደንበኞች ካሉበት ሆነው የተለያዩ ክፍያዎችን መፈጸም የሚያስችላቸው መሆኑም ተገልጿል አማራ ባንክ ለደንበኞች የዘመነ የባንክ አገልግሎት እንዲያገኙ በርካታ የዲጂታል አገልግሎት አማራጮችን እያቀረብኩ ነው ብሏል ደንበኞች ስልካቸውን ብቻ በመጠቀም በጉዞ መተግበሪያ አማካኝነት የአየር ትኬት እንዲገዙ የሚያስችል አማራጭ ማቅረቡን ባንኩ አስታውሷል ወደ ሌላ ባንክም ሆነ ወደ አማራ ባንክ ከሌላ ሂሳብ ገንዘብ በቀላሉ ማስተላለፍ የሞባይል የአየር ሰዓት መሙላት እና ሳፋሪኮምን ወደ ቴሌ በር ገንዘብ ማስተላለፍ እንዲሁም የተለያዩ ክፍያዎችን የአየር ትኬትን የዋይፋይ የመስመር ስልክ በቀላሉ መፈጸም የሚያስችል ቴክኖሎጂ በስራ ላይ መዋሉን ባንኩ አስታውሷል ሳንትምፔ ፋይናንሻል ሶሉሽን በዲጂታል ክፍያ አቅራቢነት እየበረታው ነው ያለ ሲሆን ከዚህ ቀደምም ደግሞ ከተለያዩ ባንኮች ጋር አብሮ መስማማቱ የሚታወቅ ነው ሌላው ከዚህ ከፋይናንሻል ሶሉሽን ወይም ደግሞ ከገንዘብ ጋር በተገናኘ የተለያዩ ዲጂታል ክፍያ የሚፈጽሙ የተለያዩ ባንክ አጋሮች ከሌሎችም ከቴሌ ብርጋ ከሲቢ ብርጋ ከንግድ ባንክ ጋር ማለት ነው ከሌሎችም ነባር ባንኮች አዳዲስ ባንኮች ጋር እያደረጉ መሆኑ የሚታወቅ ነው ነገር ግን ከዚህ ከአሁኑ ከአዲሱ ዲጂታል ባንኪንግ ወይም ደግሞ የዲጂታል ክፍያ መፈጸም ጋር በተገናኘ በጣም ከፍተኛ ችግር እያመጣ የሚገኘው ሰዎች ገንዘባቸውን በቀላሉ ለመዘረፍ ምቹ የሆነ ነው ይህም እንግዲህ የሴኪሪቲ ወይንም ደግሞ ደህንነት ጋር በተገናኘ ልክ ዩሮፕ ና ሌሎችም የዚ ሀገሮች ጋር በተለይ የአረብ ሀገራት ጋር ከፍተኛ የሆነ የደህንነት ጥንቃቄ የሚደረግባቸው አካባቢዎች ላይ እንደተደረገው የኢትዮጵያ መንግስት ማድረግ ይጠበቅ በታል ሲሉ የተለያዩ የፋይናንሽል ዘርፍ ላይ ያሉ ተቋማት በየጊዜው እንዲሁም ግለሰቦችም አበይቷ ሲያሰሙ መቆየታቸው የሚታወቅ ነው ዋና ጥቅማቸው በቀላሉ የተለያዩ ግቢቶች ማድረግ መቻል ቤቱ ነው ወይም ደግሞ ያላችሁበት ቦታው ናችሁ ግቢቶችን መፈጸም እንድችሉ ያስደርጋል ከዛ ውጭ ለመንግስት ደግሞ የተለያዩ ህገወጥ የሆኑ ዝውሮችን ለመቆጣጠር የሚያስችል ሲሆን ሌሎችም ደግሞ ህጋዊ የሆኑ አሰራሮችን ለማስገባት ወደ አንድ ቋት ለማስገባት ና ክትትል ለማድረግ የሚመች ቢሆንም እነዚህ ገንዘቦችን ልክ ውጭ ሀገራት አንዳንድ ደካማ አካባቢዎች ላይ እንደሚደረገው ዝርፊያ ኢትዮጵያም በከፍተኛ ሁኔታ ላይ የተለያዩ ዝርፊያዎች የተደረጉ ይገኛሉ ይህም እንግዲህ በዋነኝነት የንግድ ባንክን አሰራር ተጠቅመው ሌሎችም የባንኮችን ሲስተሞች በመጠቀም ሰዎች ሰዎች መረጃዎች ትልልቅ ቦታ ላይ ከሚሰሩ ሰዎች ከአንድ ላይ በመመሳጠር እያደረጉ ይገኛሉ ከዚህም ጋር ተያይዞ የኢትዮጵያ ደህንነት እና የመረጃ ተቋም ኢንሳን ተከትሎ ሌሎችም ከፍተኛ የሆነ ጥንቃቄ ለማድረግ ከኢትዮጵያ የፋይናንሽል ሶሉሽን ጋር ከፍተኛ ስራ እየተሰራ መሆኑ እንዳለ ሆነው አሁን ላይ ካለው የአሰራር ሁኔታ ጋር በተገናኘ ግን ማዘመን እንደሚገባ ግለሰቦችም ባንኮችም ሌሎችም የውጭ ተቋማትም ደፋ ቀና እያሉ እንዳሉና ጥያቄ ምን እንደሆነ ለማወቅ ችለናል። በቀጣይ እንግዲህ በዚህ ከቀጠለ ብዙ የውጭ ተቋማት ወደ ኢትዮጵያ እየገቡ የተለያየ መዋለ ነዋያቸውን ያፈሳሉ ተብሎ ነው የሚጠበቀው በቅርቡ እንኳን በጣም ብዙ ካምፓኒዎች ከዚህ ከዲጂታል ባንኪንግ ጋር ተያይዘ እየገቡ ይገኛሉ በቀጣይ ምንድን ነው የሚሆነው ምን አዳዲስ መረጃዎች ከዚህ ከዲጂታል ባንኪንግ ጋር ይመጣሉ የሚለውን አብረን ነው የምናየው በቀጥ የተለያዩ መረጃዎቹን እናንተ ድረስ በያላችሁበት መልካም ጊዜ መልካም ቀን ይሁንላችሁ